ሐዘንተኛው ልቤ ክፍል 10 ኢሙም ዛሬ ሽልማት ይኖራታል ምክንያቱም የደስታዬ ምንጭ የስኬቴ ቁልፍ ስለሆነች ሽልማት ይገባታል ልዩ ሽልማት አዘጋጅቼላታለሁ ሁሉም ልጆች ተሰብስበዋል ወንዶቹ ለብቻ ሴቶቹም ለብቻ ፕሮግራሙን የሚከፍትልን የጀማው አሚር ኡስታዝ ኢድሪስ ነው እሱም ዛሬ በጣም ደስ ብሎታል የሱ ተማሪዎች እየተመረቁ ነው ለነገሩ እንዴት አይደሰት ከዚህ በላይ ምን ደስታ አለ ኡስታዝ ኢድሪስ ለወንዶቹ ጠቃሚ ምክር ለወጣቶቹ ጠቃሚ ምክር ከሰጠ በኋላ መድረኩን ለተመራቂ ተማሪዎች ለቀቀ አሁን ተራው የኔ ነው ትንሽ ንግግር እንዳደርግ እድሉ ተሰጠኝ ከዚህ በፊት አይደለም መድረክ ላይ ለወጣ ይቅርና ብዙ ሰው ማለ ራሱ ንግግር አድርጌ አላውቅም ልክ ሰዎች ፊት ስቆም ከሴቶቹ ፊት ለፊት ኢሙን አየኋት ፈገግ አለች እኔም እሷን ሳያት ብርታት ተሰማኝ ንግግሬን ጀመርኩ እዛ የተሰበሰበው ሰው ሁሉም ከተለያየ ሀገራት የመጣና እዚያው የተገናኘ ነው እኔም ቢስሚላህ በመጀመሪያ ከተለያዩ ሀገራት አምጥቶ እዚህ ላሰባሰበን ወንድማማቾች ላደረገን ጌታ ምስጋናዬን አቀርባለሁ አልሐምዱሊላህ በቀጣይም ለውሳቶቼ እናም እዚህ ደረጃ ላይ እንደርስ የጀርባ አጥንት ለሆናችሁልኝ ጓደኞቼ ከልብ የመነጨ ምስጋናዬን ልገልጽላችሁ እወዳለሁ ንግግሬን አላረዝምም አንድ ነገር ብቻ ተናግሬ መድረኩን እለቃለሁ መናገር የምፈልገው ነገር ቢኖር ከመጽሐፍቶች ከብዙ ሰዎች ንግግር ከቀደም ታዋቂ ሰዎች ታሪክ ላይ እና ከፈላስፋዎች ዓለምን ያግባባ የሰማሁት አንድ ቃል አለ እሱም ምንድን ነው ከእያንዳንዱ ስኬታማ ወንድ ጀርባ ጠንካራ ሴት አለች የሚል ቃል ነው ድሮ በቃል ስሰማ ብዙም እውነት አይመስለኝም ነበር አሁን ግን እውነት መሆኑን ኢማን በተግባር አሳይታኛለች እዚህ ደረጃ የመድረስ ሚስጥሬ እሷ ናት እናም እሷን ለማመስገን ቃላቶች ስለሌሉኝ ብቻ በውስጥ ያፍኜ ሊያዘው ስል እንባዬን መቆጣጠር አቃተኝ ለሀያ ዓመታት ያሳለፍኩት ህይወት ፊት ለፊቴ መጥቶ ቁጭ አለብኝ አያቴ ይህም ብቻ አይታ በሞተች ብዬ ተመኘው ልጆች ሁሉም ጸጣሉ ኡስታዝ ኢድሪስ አጠገቤ ስለነበር አቅፎኝ አይዞ አለኝ እኔም ተጽናናሁ ከዛ በላይ ማውራት ስላልቻልኩ ወደ ልጆች ሄጄ ተቀላቀልኳቸው አዳራሽ ውስጥ ያሉት ሁሉም የጀማ ልጆች ስለሆኑ እኔና ኢሙ ልንጋባ እንደሆነ እና ድሮ ምን አይነት ኑሮ እንዳሳለፍ ያውቃሉ ለዛ ነው ኢሙን ሁሉም ሰው ፊት ያመሰግንኳት ደግሞም ይገባታል ሁሉም ሰው ተደስቶ በደስታ ቀኑን አሳለፍ ነው አሁን ከጀማችን ውስጥ ቁርአንን ያልሐፈዘ የለም ቀጣዩ ኪታብ ነው ፕሮግራሙ እስኪያልቅና ለኢሙ ያዘጋጀውላትን ስጦታ እስከምሰጣት በጣም ጓጉቻለሁ አሁን ላናግራት አልችልም ምክንያቱም ሴቶችና ወንዶች ለብቻ ለብቻ ስለተቀመጥ የግድ እስክንወጣ መጠበቅ አለብኝ ለአባቴ ደውዬ የተፈጠረውን ሁሉን ነገር ነገርኩት እሱም በጣም ደስ አለው ዘንድሮ ክረምት ላይ ለእረፍት ስትመጣ ልዩ ስጦታ አዘጋጅቼልሃለሁ አለኝ ምን አይነት ስጦታ ሊሰጠኝ እንደሆነ ባላውቅም ግን ደስ ብሎኛል ፕሮግራሙ አልቆ ሁሉም ተበታተነ ኢሙ ከጓደኞቿ ተለይታ ወደ እኔ መጣች ኢሙ ሁሌም ፈገግታ አይለያትም ገና ከሩቅ ሰውን ስታይ ፈገግ ትላለች እኔንም ያሸነፈችኝ በእሱ ነው ወደ እኔ መጣ አንተ አልቃሻ እኔ ብዙ ታወራለ ብዬ ጠብቄ ነበር አለችኝ እኔም ፈገግ ብዬ ተይ እባክሽ እንደውም ማውራት እንደማልችል ጠንቀሽ ታውቂ ነበር አልኳት ከዛ ትንሽ ከተጫወትን በኋላ ስሜን ይውድ አይንሽን ጨፍኝ አልኳት ምን ልታደርግ ነው እኔ አልጨፍም ደግሞ እዚህ አደባባይ ላይ ሮማንቲክ ልትጫወት ባልሆነ አለች እየሳቀች እንደዛ ያለችው ግቢው ስለሆነ የሆነ ነገር አድርጌ ተማሪዎች ስለኛ እንዲያወሩ ስላልፈለገች ነው እሱን ደግሞ እኔም ብሆን አላደርገውም ምክንያቱም ለስሟ በጣም እንደምትጠነቀቅ አውቃለሁ እና መሀላሌ የሆና ቤቴ እስክትገባ ድረስ ምንም ነገር አላደርግም እስካሁን እጅ ለእጅ ተጨባብጠን እንኳን አናውቅም ባክሽ ምንም ሮማንቲክ አልጫወትም ግን አይሽን ጨፍኝ ግዴታ ነው አልኳት እሷን በስተመጨረሻ ተስማማችና አይኗን ጨፈነች እኔም የእናቴ ስጦታ አያት የሰጠችን የአንገት ሀብል በክስቴጄ ስለነበር አንገቷ ላይ አሰርኩላት አይኗን ስትገልጥ ያየችውን ማመን አቃታት ምክንያቱም ያልገመተችው ነገር ነበርና እኔ አላምንም እንደዚህ አይነት ነገሮች ማድረግ ታውቃለህ እንዴ አለችኝ በአግራሞት እየፈገገች ማን አያውቅም ያለሽ አልኳት እሷም ቆይ መቼ ገዛው ነው አለችኝ እኔም አይ አልገዛሁትም የእናቴ ነው አያቴና የሰጠችኝ ስላት በጣም ደስ አላት አመሰግናለሁ አለች እኔም አመስግን ያለብኝ ነኝ
ምን ማለት እንዳለብኝ ጠፍቶኝ ነው እንጂ አልኳት። እሷም አንድ ነገር ግን ልንገር፣ እኔ ባትናገር እንኳን ስሜቴ ይገባኛል አለችኝ። እኔም ፈገግ ብዬ ባልና ሚስት ከአንድ ወንዝ ይቀዳሉ ሲባል አልሰማሽም አልኳት። ትንሽ ካወራን በኋላ ሁለታችን ወደ የዶርማችን ተመለስ። ዶርም ሴሪ ዘድን አገኘሁት። እንኳን ደስ አለ አለኝ። እኔም አመሰግናለሁ አልኩትና አጠገቡ ተቀመጥኩ። ታውቃለህ ሙጂብ፣ አንተና ይሙል ትጋቡ እንደሆነ ሰማ በጣም ነበር የተደሰትኩት። ሁለታችሁም በአንድ አይነት ኮርስ ስለምትመረቁ አትለያዩም። ምናልባት ስራም አንድ ላይ ትሰሩ ይሆናል። አስበዋል ጓደኛዬ፣ ከሚስት ጋር ጠዋት ከእንቅልፍ ተነስታችሁ ቁርስ በልታችሁ አንድ ላይ ስራ ገብታችሁ ማታም አንድ ላይ ወደ ቤት ስትመለሱ በጣም እኮ ነው ደስ የሚለው። ልጅ ስትወልዱ ልጃችሁ በእናንተ ይኮራል። አባቴም እናቴም ዶክተር ናቸው ሲል አስበዋል። በጣም ደስ ይላል አለኝ። ኢዙ የሆነ ነገር እያስጨነቀው መሆኑ ያስታውቅበታል። እኔም አዎ ኢዙ እውነትህን ነው፣ በጣም ደስ ይላል። ግን አንተ ምን ሆነ ነው አልኩት። ባክ አፍናን እኮ ሌላ ሰው ልታገባ ነው፣ ይህንን ታምናለህ? ከዚህ በፊት እንደመወዳትና በኋላ ላግብቻት መኖር እንደምፈልግ ነገራት ነበር። እሷ ግን መልስ አልሰጠችኝም ነበር። እኔም ታስብበት ብዬ ብዙም አላስጨነኳትም። ለካስ ድሮም የምትወደው ሰው ነበራት። አሁን ከልጁ ጋር ቀለበት አስራ መጣች አለ በሐዘን ስሜት። እኔም ስለዚህ ነገር አላውቅም ነበር፣ በጣም ገረመኝ። ስማ ይዙ አላ ለአንተ ያዘጋጀልህ ሀዋ ትኖራለች። ዞሮም እሷን ለአንተ ስላልፈቀደልህ ነው። ራስን አታጨናንቅ በቃ አልኩት። እሱም ከዚህ በኋላ ምንም ማድረግ አልችልም እኮ እሱን አውቀዋለሁ አለኝና በትንሽም ቢሆን ተጽናና። እኔና ኢሙ ደስተኛ እየሆን ተጋብተን የምንተቃቀፍበት ቀን እየናፈቀን የአመቱ ትምህርት መጨረሻ ፈተና ላይ ደረስ። ተፈትነን እንደጨረስ ውጤት ሲመጣ ኢሙ ከሴቶች አንደኛ፣ ከክፍላቸው ደግሞ ሁለተኛ ወጥታ ተሸለመች። አንደኛ መውጣቷን ለአባቷ ስነግረው እኔም ቆንጆ ሽልማት አዘጋጅቼ ጠብቅሻለሁ አላት። ለእረፍት ሁላችንም ወደ የቤታችን ተመለስ። እንደተለመደው ከነ ኢሙ ጋር እስከ አዳማ አብረን ሄድ። መናኸሪያ እንደደረስ ወደ ድሬ የሚሄድ መኪና አገኘንና ሸኝቻቸው እኔም ወደ አባቴ ቤት ሄድኩኝ። አባቴ ደስ የሚል አቀባበል አደረገልኝ። በጣም ደስ አለኝ። ሙሉ ቤተሰቡ ደስታ በደስታ ሆኗል። ይህንን ማየቴ ገርሞኛል። የድሮ ሙጂብና ያሁኑን የድሮ አባቴን እና የአሁኑን አባቴን ሳስብ በጣም ይገርመኛል። እኔ አባቴና ሚስቱ ቁጭ ብለን እየተጫወትን እያለ አባቴ አዘጋጅቼልሃለሁ ያለኝ ነገር ትዝ አለኝ። እንዲ አባዬ፣ ሽልማት አዘጋጅቼልሃለሁ ብላኝ ነበር እኮ የት አለ አልኩት። ከዛ እሱና ሚስቱ ተያይተው ፈገግ አሉ። ግራ በመጋባት ስሜት ውስጥ ሆኜ ምንድን ነው አላልክም ነበር አልኩት። የእንጀራ እናቴ እራ አዘጋጅተናል አለችኝ። እና የት አለ አልኳት። ትንሽ ቀናቶችን ታገስ ታየዋለህ አለችኝ። ነገሩ ባይገባኝም እሺ ብዬ ዝም አልኩ። ሁለቱም አይን ላይን ተያዩ። በውስጤ የሆነ ነገር እንዳሰቡ ገባኝ። እንግዲህ እናያለንና ብዬ ተውኩት። በሁለተኛው ቀን ከኢሙ ጋር በስልክ ስናወራ ስማ ሙጂብ፣ አባቴና ኢድሪስ ምን እንዳሰቡ አላውቅም። አባቴ እሰጥሻለሁ ያልከኝ ሽልማት የት አለ ስለው ትንሽ ቀን ታገሻለኝ። የእኔም አባት እኮ እንደዛ ብሎኛል አልኳት። ሁለታችንም ግራ ተጋባን። ኢሙም ቀለል አድርገው አጋጣሚ ነው ምን እንደሚሰጡን እናያለን አለችኝ። እኔ መሸ ብዬ ተሰነባብተን ስልኩ ተዘጋ። በሁለተኛው ቀን ውስጣት የድሬስ ለኢሙ መዝናናት አትፈልጊም እንዲህ አላት። እሷም እፈልጋለሁ አለችው። ነገ ወደ ሶደረ እንሄዳለን እና ለሙጂብም ንገሪው አብረን እንዝናናለን አላት። እና አባዬ ያዘጋጀልኝ ሽልማት ይሄ ነው ማለት ነው ስትለው፣ እረ አይደለም፣ ይሄ የእኔ ሽልማት ነው። የአባትሽን እራሱን ጠይቂው አላት። እሺ ብላው ደስ እያላት ደወለችልኝ። አነሳሁት። ስማ ነገ ሰርፕራይዝ አለ፣ እሺ ተዘጋጅ አለችኝ። ወይ ጉድ፣ የምን ሰርፕራይዝ ነው አልኳት። በቃ ነገ ታየዋለህ፣ ለማንኛውም ተዘጋጅ ብላ ስልኩን ዘጋችው። ሰርፕራይዙ በዛብኝ። የቱን በውጉት መጠበቅ እንዳለብኝ እንኳን ግራ ገባኝ። አይደርስ የለምና ደረሰ። ስልኳን እየጠበቅኩ ነው። ከሰዓት ሲሆን ደወለችልኝ። አነሳሁት። ስማ ቶሎ ብለው ወደ መናኸሪያ ና አለችኝ። ምን እዚህ ነሽ እንዲህ አልኳት። እሷም አዎ ኡስታዝ ኢድሪስ እና ኢዘዲንም አሉ አለችኝ። እንዴ ሁላችሁም መጣችኋል? ለምን ቀድመሽ አልነግርሽኝም አልኳት። አንተ ደግሞ ሰርፕራይዝ ቀድሞ ይነገራል እንዲህ አለችኝ። እሺ በቃ መጣው ብዬ ተነሳው።
ቶሎ ወጥቼ በኮንትራት ባጃጅ ሄድኩኝ። ከዛ ተሰብስበን ወደ ሶደሬ ሄድን። ሶደሬ ሄደን ትንሽ ሰዓታትን እንደቆየን ኡስታዝ ይድሪስ ወደ ድሬዳዋ እንመለስ አለ። ሁላችንም ተደናገጥን። ምን ተፈጠረ ኡስታዝ አልነው። በቃ ምንም እንሂድ፣ ሙጂብም ከኛ ጋር ይመጣል አለ። ቆይ ለምን? ምን ተፈጥሮ ነው? የተወሰኑ ሰዓታትን ለመቆየት ነው ይህን ያክል ረጅም መንገድ የመጣ ነው አለችው ኢሙ። የኡስታዝ ይድሪስ ፊት ወስተር አለ። ኢሙ ከፊቱ አይታ ስለምታውቅበት በቃ እሺ እንሂድ አለች። ግራ ተጋብተን ማታ ወደ አዳማ ተመለስ። እራት ከበላን በኋላ ኡስታዝ ይድሪስን ጠየቅኩት። በጣም ጨንቆኛል፣ ሙጂብም ከእኛ ጋር ይሄድ ሲል የሆነ ችግር የተፈጠረ መሰለኝ። ኡስታዝ ቆይ ለምን አትነግረንም? የተፈጠረው ነገር ምንድን ነው? እሺ እናንተ ሲሆን እኔ ስለምንድን ነው አውሪያቸው የሚሄደው አልኩት። እሱም ዝም ብላ ተከተለኝ አለኝ። እኔ ምሽ አልኩት። ኢሙም አባቴ የሆነ ነገር ሆኖ ለእኛ መናገር ፈርቶ ይሆን አለች። ኢሙ ደግ ደጉን አስቢ፣ እኔም እንዳንቺ ነኝ፣ የማውቀው ነገር የለም አልኳት። ድሬዳዋ ከአዳማ 324 ኪሎ ሜትር ርቀት ላይ ትገኛለች። ይህን ያክል ሩቅ መንገድ አሁን ካልሄድን ያለው ያለ ምክንያት አይደለም። ለዛውም በሌሊት ብቻ ጥሩ ጥሩን እየተመኘው ለመሄድ ተስማማው። በሌሊት ከድሬዳዋ መኪና ተኮናትረ ጉዞ ጀመር። መንገዱ ረጅምና አድካሚ ነበር። ጠዋት ፀሐይ ከወጣች በኋላ ድሬ ደረስ። እንደ ደረስንም ወደ ነኢሙ ቤት ነበር ሄድ ነው። በር ላይ ስንደርስ ያልጠበቅነው ነገር ገጠመን። በጣም ደነገጥ። ሁላችንም አይን ላይን ተያየን። ሶስት ድንኳኖች ተተክለዋል። አባቴ ከእነ ሙሉ ቤተሰቡ ተቀምጧል። ግቢ ውስጥ ብዙ ሰዎች ሽር ጉድ እያሉ ነው። ወጣቶቹ ድንኳኑን በዲኮር አስውበውታል። ሴቶች በትላልቅ ድስት ምግብ እየሰሩ ነው። ሁሉም ቢዚ ሆኗል። ኢሙን እያየው ምንድን ነው አልኳት። እሷም አላውቅም፣ እኔም አሁን እያየው ነው አለችኝ። ከዛ አባቴና የኢሙ አባት ወደ እኛ መጡ። እንኳን በደህና መጣችሁ ልጆች አሉ። እኔም ፈጠን ብዬ አባዬ ይህ ሁሉ ነገር ምንድን ነው አልኩት። አዘጋጅልሃለሁ ያልኩ ሰርፕራይዝ ነው አለኝ። የኢሙ አባትም እንደዛው። ለካስ እነሱ ያኔ ከተዋወቁበት ጊዜ ጀምሮ ስለኛ እየተመካከሩ ነበር። የአባቴ ሚስት ይህንን ሀሳብ አቀረበች። ኢዘዲና ኢድሪስም ስለ ጉዳዩ ያውቁ ነበር። ኢሙን ይዘው ወደ ሶደሬ የመጡትም እኔን ይዞ ለመመለስ ነበር። ልክ እኔ ስወጣ ጠብቀው አባቴ መኪና ስላለው ከነ ቤተሰብ ወደዚህ የመጡት። ሁሉም ነገር ታስቦበት የታቀደ ነበር። እኔና ኢሙ ብቻ ነን ይህንን ጉድ የማናውቀው። ሽማግሌዎችም አሉ። የኢሙ ጓደኞች መጥተው ኢሙን ይዘዋት ወደ ውስጥ ገቡ። እኔም ከጓደኞች ጋር ወደ ጸጉር ቤት ሄድኩ። ኢሙንም እያስዋዋት ነው። እኔንም እንደዛው። ቤተሰቤ እና ቤተሰቦቿ እኛ ሰናው ተግባብተው ቤተሰብ ሆነዋል። ስለሆነም እንደዛ በሚገርም ሁኔታ ሰርፕራይዝ አደረጉን። እኔና ጓደኞቼም ዘንጠን መጣን። ኢሙን በጣም አምሮባታል። እናቶች በእልልታ ቤቱን አደመቁት። ሽማግሌዎች ድንኳን ውስጥ ተቀምጠዋል። ሁሉም ሰው ተሰበሰበ። አባቴ ተነስቶ ንግግር ማድረግ ጀመረ። የዛሬው ፕሮግራም የኒካ ፕሮግራም ነው። እነሱ ሳያውቁ ሰርፕራይዝ ልናደርጋቸው ተስማምተን ይህንን ፕሮግራም አዘጋጀን። እናንተ ሽማግሌዎች በወጉ ኒካውን ታስሩልናላችሁ። እኔ ከዚህ በፊት ለልጄ ጥሩ አባት አልነበርኩም፣ እንደ አባት አልተንከባከብኩትም። እናም ከዚህ በኋላ ግን ጥሩ አባት ለመሆን ወስኛለሁ። አሁን ኒካ እናስራለን። ከዚህ በኋላ ትምህርት ሲጨርሱ ዩኒቨርሲቲ ውስጥ እርስ በርስ ሲጠባበቁ፣ ትምህርታቸውን ጨርሰው ሁለቱም ዶክተር ሆነው ሲመጡ ድል ባለ ሰርግ በሆቴል እናጋባቸዋለን። ለአሁኑ ኒካ ብቻ ነው። እናም ልጄ ብሎ አባቴ ፊቱን ወደ እኔ አዞረ። እኔም አቤት አባዬ አልኩት። አባቴ ወደ እኔ ዞረና ከኪሱ ውስጥ ቁልፍ አውጥቶ እጄ ላይ ያስቀመጠልኝ። ምንድን ነው አልኩት። የዛሬው ሰርፕራይዝ ይሄ ቁልፍ ለእስካሁኑ ትክክለኛ አባት ያልሆንኩልን መካሻ ነው። ይሄ የቤት ቁልፍ ነው። ከሚስት ጋር ስትጋቡ የምትኖሩበት የአዲሱ ቤታችሁ ቁልፍ ነው ብሎ በስጦታ መልክ አበረከተልኝ። የአባቴ እንባ ጉንጮቹ ላይ ይንከባለላሉ። እኔ የምናገረው ነገር ጠፋብኝ፣ አለቀስኩ። አባቴ አቅፎ እንኳን ለዚህ ቀን አበቃ ልጅ አለኝ። ድንኳኑ ውስጥ የተሰበሰቡት ሰዎች ሁሉ አይናቸው በእንባ ተሞላ። ለምን እንደማለቅስ እንኳን አላውቅም። ለካስ ደስታም ያስለቅሳል። ከትንሽ ደቂቃዎች በኋላ አንድ ተለቅ ያሉ አባት ልጆቼ በቃ ተረጋጉ፣ ሁሉም ነገር አልፏል፣ ዛሬ የደስታ ቀን ነው አሉ። ከዛ አባቴ ከቅፎ አውጥቶ ተቀመጥ። የኒካ ፕሮግራሙ ተጀመረ።
በሸሪያ ህግ አንዲትን ልጃገረድ ኒካ ለማሰር የእሷን ፈቃድ መጠየቅ ግድ ነው። እና ኢድሪስ ሄዶ እንዲጠይቃት ተላከ። የሴቶችና የወንዶች ድንኳን የተለያየ ነው። ኢድሪስ ሄዶ ጠየቃት፣ ፈቃዷን ሰጠች። አባቷም ልጄን ለልጃችሁ ሰጥቻለሁ አለ። ሁሉም ነገር በስነ ስርዓቱ ተካሄደ፣ ኒካም ታሰረ። በስተ መጨረሻ እኔና ኢሙ ባልና ሚስት ሆን። ቢሆንም ግን ትምህርት እስክንጨርስ እሷ ከአባቷ ጋር ነው የምትኖረው። እንደዛ በሚገርም ሰርፕራይዝ እኔና ኢሙ ኒካ አሰርን። ከአሁን ደቂቃ ጀምሮ ኢሙ ሀላሌ ናት። ከዚህ በላይ ምን ደስ አለ? አልሐምዱሊላህ። ኒካ ከታሰረ በኋላ ክፍሏ ውስጥ ብቻዋን ስለሆነች ሄጄ እንዳያት ተፈቀደልኝ። በቀጥታ ወደ ክፍሏ ሄድኩ። ክፍሉን ከፍቼ ስገባ ኢሙ ድሮ ከማውቃት በላይ ዛሬ በጣም አምሮባታል። ከመጋባታችን በፊት እንደዛ ብንቀላለድም ዛሬ ግን ሁለታችንም ስንተያይ አፈርን። ወጉ ነው አይደል? ውስጥ ገብቼ አጠገቧ ተቀመጥኩ። ዝም አለች። ዝምታውን ለመስበር ያክል ወደ ጆሮዋ ተጠግቼ ሰርፕራይዙ ተመችሽ አልኳት። ቀና ብላ አይኔን እያየች ታውቅ ነበር እንዲህ አለችኝ። እረ አላውቅም ግን በጣም ተመችቶኛል አልኳት። ፈገግ አለች። ግንባሯን ሳምኳትና ከዚህ በኋላ የኔ ነሽ የኔ ብቻ አልኳት። ፈገግ ብላ እቅፌ ውስጥ ገባች። ከተዋወቅን ከሁለት ዓመት በኋላ ዛሬ ሀላል የሆነ አቀፍኳት። ምን አይነት የደስታ ስሜት እንደተሰማኝ በቃላት ለመግለጽ ይከብደኛል። ዛሬ የተፈጠርኩ ነው የመሰለኝ። እነዛ ሁሉ ጊዜያቶች አልፈው ዛሬ ሀዘኑ በደስታ ተተካ። በእደዩ ስሪ ስራ። በእርግጥም ከሀዘን በኋላ ደስታ አለ፣ ከጭንቀት በኋላ እፎይታ አለ፣ ከችግር በኋላ ምቾት አለ፣ ከህይወት በኋላ ሞት አለ። አልሐምዱሊላህ በአላህ ፍቃድ ተፈጸመ። በተረካው ላይ ያላችሁን ሀሳብ አስተያየት ኮሜንት ላይ አስቀምጡልኝ።